በህዋት ቤት የተፈጠሩ ልዩነት ወዴት ያመራ ይችላል የሚለው ጉዳይ የሁሉንም ትኩረት ያዘ ነው። ልዩነት መፈጠሩ ውስጥ መውራት ከጀመረ ጊዜ አንስቶ በርካታ የትግራይ ተወላጆች ችግሩ በውስጥ እንዲያልቅ የህዋት ሰዎች ቁጭ ብለው ተነጋግረው ችግራቸውን እንዲፈቱ ቢወተውቱም ጉዳዩ ተባብሶ የአደባባይ ሚስጥር ለመሆን በቅቷል። ህዋት የተከለከለውን ጠቅላላ ጉባኤ ካካሄደ በኋላ ምን ሊፈጠር ይችላል የሚለው ጉዳይ የብዙዎች ስጋት ነው። በትግራይ ውስጥ የነደብረጽዮን ቡድን ወይንስ የነጌታቸው ቡድን የበላይነት የሚይዘው የሚለውም ትልቅ ጥያቄ ነው። አሁን ኃይል በማን እጅ እንዳለ ግልጽ ይሆን ይመስላል። የነ ዶክተር ደብረጽዮን ቡድን በነጌታቸው ረዳ ቡድን እየተሳደድ ሆኖ ብሏል። ቀጣይ ትግራይ በማን የበላይነት ልትቀጥል እንደምትችል ፍንጭ ስለሚሰጠው ጉዳይ በጥቂቱ እንመለከታለን። በህዋት ክፍፍል ውስጥ አንድ ትልቅ ነገር ሳይቷል። ይህ በትግራይ ፖለቲካ ውስጥ ትልቅ ልምድ የፈጠረ ነው ተብሏል። ድርጊቱ ነገርየው ወደ ግጭት እንዳያመራ፣ ወደ ህዝብ እንዳይወርድ የተከላከለ ነው። በዚያው በፖለቲከኞች ፍጭት እንዲለይ ያደረገ ነው። ከአዛዦችና ከፖለቲከኞች አልፎ ጉዳዩ ወደ ህዝብ፣ ወደ መጉዳት እንዳይገባ ተደርጓል። ይህ ምን ያህል ይዘልቃል የሚታይ ይሆናል። ይህን ያደርጉት ደግሞ የትግራይ የጸጥታ ኃይላት ናቸው ተብሏል። ከሁለቱም ወገን ሳይሆን ከህዝብ ጎን ነን፣ ጦርነት ባለፈው ዋጋ አስከፍሏል፣ ዳግም ለፖለቲከኞች የስልጣን ጥም የሚሞት የትግራይ ወጣት አይኖርም የሚል አቋም መያዛቸው ተነግሯል። ይህ የጸጥታ ኃይሉ አቋም የህዋትን ክፍል ወደ ግጭት እንዳይገባ አድርጓል። እንደ ብዙዎች እምነት ይህ ሊቀጥል የሚገባ ነው። በእርግጥ የጸጥታ ኃይሉ በተወሰነ መጠንም ቢሆን ለነጌታቸው ረዳ ቡድን ልቡ ሊሰጥ ይችላል የሚሉ ግምቶች አሉ። ይህን የሚሉት በጸጥታ ኃይሉ ውስጥ ያሉት እነ ጄኔራል ጻድቃን አይነት ግለሰቦች ላለፈው የጦርነት ኪሳራ የህዋትን የፖለቲካ አመራር ተጠያቂ የሚያደርጉ በመሆናቸው ነው። ቢሆንም አሁንም ድረስ የጸጥታ ኃይሉ ገለልተኛ አቋም ነው ይዞ የቀጠለው የሚሉ አስተያየት ሰጪዎች አሉ። ሌሎች ደግሞ የለም፣ ልቡ ለህዋት የሚያደላ ነው፣ ድንገት አንድ ክፉ ነገር ቢያጋጥም ማን በክፉ ቀን ከህዋት ጎን እንደሚቆም እናውቀዋለን ይላሉ። የሆነ ሆኖ በሁለቱ ቡድኖች መካከል አሁን የትኛው ኃይል እንዳለ ምልክቶች እየታዩ ነው። በትግራይ ፖለቲካ ውስጥ አሁን የተሻለ አቅም ፈጥሮ እየታያለው በእነ ጌታቸው ረዳ የሚመራው ቡድን ነው። በነ ዶክተር ደብረጽዮን የሚመራው ቡድን ጠቅላላ ጉባኤውን አካሂዶ ዶክተር ደብረጽዮንን የህዋት ሊቀመንበር አድርጎ ዳግም በመምረጥ እነ ጌታቸውን ከማዕከላዊ ኮሚቴ አባልነት በማንሳት ጉባኤውን ቢደመድምም የጉዳይ እነ ጌታቸው ረዳን ያስጨነቀ አይመስልም። ከጉባኤው በኋላ እነ ዶክተር ደብረጽዮን የጊዜ አስተዳደሩን ቢሮዎች ሊረከቡና እነ ጌታቸው ረዳንም እውቅና ሊነፍጉ ይችላሉ ተብሎ ተጠብቆ ነበረም። ይሁን እንጂ ከጉባኤው በኋላ በፊት ከነበረው የተለየ እንቅስቃሴ ሲደረግ አልታየም። የህዋት ማህበራዊ ትስስር ገጾች ተደጋግሞ ሲያስተላልፉት የታየው መልእክት የጉባኤው ታዳሚዎች ወደ መጡባቸው ዞኖችና ወረዳዎች ሲመለሱ የተደረገላቸውን አቀባበል ነው። በአንጻሩ ከጉባኤው መጠናቀቅ በኋላ እነ ጌታቸው ረዳ ቡድን ጠንከር ያለ ትዕዛዝ አስተላልፏል። ከጊዜ አስተዳደሩ እውቅና ውጭ ማንም ቢሆን ስብሰባ እንዳይቀመጥ ቆምጨጭ ያለ መልእክትን ያስተላልፈው የእነ ጌታቸው ረዳ ቡድን የህዋትን ጠቅላላ ጉባኤ ጭምር የማስቆም አቅም እንደነበረውና ሌላ ነገር ውስጥ ላለመግባት ሲል ጉባኤው እንዲካሄድ እንደተው ነው ከእነ ጌታቸው ረዳ ወገን የወጣው መግለጫ የሚያሳየው። ከዚህ በኋላ በትግራይ ጊዜ አስተዳደር እውቅና ውጭ ህዋትም ቢሆን ምንም አይነት ስብሰባ እንዳያደርግ ተከልክሏል። ይህም የእነ ጌታቸው ረዳ ቡድን አቅም መፍጠሩን የሚያሳይ ነው የሚሉ አስተያየት ሰጪዎች አሉ። ሌሎች ደግሞ የለም፣ እነ ጌታቸው ረዳ አቅም እንዳላቸው ማሳየት ከፈለጉማ ህዋት ጉባኤውን አህዱ ብሎ ከጀመረበት ጊዜ አንስቶ ልዩ ልዩ ክልከላዎችን ስራ ላይ በመዋል ጉባኤውን ያስቆሙት ነበር ሲሉ ይከራከራሉ። በነ ዶክተር ደብረጽዮን የሚመራው ቡድን እነ ጌታቸው ረዳ በህዋት ጉባኤ የተሳተፉትን እያሰሩና እያንገላቱ መሆናቸውን አስታውቋል። ይህም የነ ጌታቸው ረዳ ቡድን አሳዳጅ ተብሎ በነ ደብረጽዮን እንዲጠራ ምክንያት ሆኗል። የነ ደብረጽዮን ቡድን ጉባኤተኞችን ከማሰርና ከማንገላታት ባለፈ የተለያዩ ቀይ ካርዶችን እየመዘዘ ለመቅጣት እየተንቀሳቀሰና ከድርጅቱ ህግና ደንብ በማፈንገጥ የለየለት ፈላጭ ቆራጭ አካሄድን እየተከተለ ነው ሲል ወቅሷል። አቶ ጌታቸው ረዳ ህዋት የጊዜ አስተዳደሩን ጽህፈት ቤት ሊቆጣጠር ይችላል የሚል ስጋት እንዳላቸው ከቀናት በፊት ተናግሮ ነበርም። እስካሁን ህዋት እንዲህ አይነት ሙከራ አላደረገም። ሆኖም በጉባኤ ያስተላለፋቸው ውሳኔዎች ጊዜ አስተዳደሩን ከጨዋታ ውጭ ሊያደርጉ የሚችሉ ናቸው። ህወሓት ያካሄደው ጉባኤ በምርጫ ቦርድና በፌዴራሉ መንግስት እውቅና እስካልተሰጠው ድረስ ምንም ቢያደርግ እንደ ወንጀል የሚታይ ነው ወይንም ህገ ወጥ ነው፣ ተቀባይነት የለውም። ምክንያቱም የህወሓት ጉባኤ ከህግ ያፈነገጠ ስለመሆኑ መንግስትም የክልሉ ጊዜ አስተዳደርም ምርጫ ቦርድም አስቀድሞ ተናግረዋል። ስለዚህ በፌዴራሉ መንግስትና በምርጫ ቦርድ ዘንድ እነ ጌታቸው ረዳ አሁንም ቅቡልነት አላቸው። የህወሓት ማዕከላዊ ኮሚቴ አባል ናቸው። ጌታቸው ረዳም የህወሓት ምክትል ሊቀመንበር ናቸው። የነ ዶክተር ደብረጽዮን ቡድን ስልጣንም አልተራዘመም። ይህ በሆነበት ሁናት የነ ደብረጽዮን ቡድን እርምጃ ቢወስድ መንግስት ዳግም ህግ ለማስከበር በሚል የእስር ትእዛዝ እስከ ማውጣት ሊደርስ ይችላል የሚል ግምት አለም። ስለዚህ አሁን የነ ደብረጽዮን ቡድን ቅድሚያ የፌዴራል መንግስት ያደረገውን ጉባኤ እንዲያጸድቅለት
ማግባባት ይተበቅበታል ያ ካልሆነ የነደብረጽዮን ቡድን በሚወሰደው ርምጃ ውስጥ ችግር ውስጥ እንደሚገባ ከፌደራሉ መንግስት ጋር ጭምር ሊላተም እንደሚችል የሚነገረው ገና ከወዲሁ ህወሓት ያካሄደውን ጉባኤና ያስተላለፈውን ውሳኔ ተከትሎ የህወሓት ሰዎች ከጠቅላይ ሚኒስትር አብይ አህመድ ጋር በልዩ ልዩ መንገድ መገናኘታቸውን የሚጠቁሙ ያልተረጋገጡ መረጃዎች ሲወጡ ተመልክተናል። ይህ ከህወሓት ዘንድ በጉባኤው ላይ የተላለፉትን ውሳኔዎች የፌደራሉ መንግስት እንዲቀበላቸው ለማግባባት እየተደረገ ያለው ጥረት አንደኛው አካል ነው ተብሏል። የትግራይ የጸጥታ ኃይላት ተባባሪ እንደማይሆኑ አስቀድሞ አስታውቀዋል። ለጥቂት ፖለቲከኞች ሲል ዳግም ህይወቱን የሚከብር የትግራይ ወጣት የለም ብለዋል። አሁን ህወሓት በቀጥታ የሚያዘው የራሱ ጦር የለውም፣ ነገር ግን እነ ጌታቸው ረዳ የተማመኑበት ኃይል አለ ማለታቸው ይታወሳል። ይህ ኃይል ምንድን ነው የሚለውን አልገለጹትም። አሁን በአጠቃላይ ክልሉን እየመራ ያለው የእነ ጌታቸው ረዳ ቡድን ነው። የፌደራሉ መንግስትም ድጋፍና እውቅና የሰጠው ለእነ ጌታቸው ረዳ ቡድን ነው። ይህ ቡድን ደጀን እንደሆናቸው ይታመናል። ለዚህም የበላይነቱን እንዲይዙ አድርጓቸዋል። ቢሆንም እነ ዶክተር ደብረጽዮን ቀይ መስመር እንዳላቸውም አረጋግጠዋል። ምናልባትም ከፍ ካሉት አመራሮችና አዲስ ተመራጮች ለማሰር የሚታሰብ ከሆነ ቀይ መስመሩ ያ ሊሆን ይችላል ተብሏል። የእነ ጌታቸው ረዳ ቡድን የማዕከላዊ ኮሚቴ አባላት 14 ይሁኑ እንጂ ሌሎች ብዙ አጃቢዎች እንዳሉት ከህወሓት ጉባኤ ማግስት መቀለ ላይ ባካሄደው ስብሰባ አረጋግጧል። ህወሓት የእነ ጌታቸው ረዳ ቡድን አደናግሯቸውና ከቡድኑ ጋር የወገኑ ነባር የማዕከላዊ ኮሚቴ አባላት ወደ ድርጅቱ መመለስ ከፈለጉ በድርጅቱ ህግና ደንብ አንቀጽ 9 መሰረት በጽሁፍ ከጠየቁ በአባልነት መቀጠል እንደሚችሉ ተናግሮ የነበረ ቢሆንም እስካሁን ከእነ ጌታቸው ረዳ ቡድን ወደ ህወሓት የተመለሰ አባል ስለመኖሩ የሚያሳይ መረጃ አልወጣም። ከእነ ጌታቸው ረዳ ቡድን ጋር የህወሓት አማካሪዎች፣ ካውንስልና የሲቪል ሰርቪስ ታድሶ ተቋማት ይገኙባቸዋል። የእነ ጌታቸው ረዳ ቡድን የበላይነቱን ስለመያዙ ሌላኛው ማሳያ ተደርጎ እየተነሳ ያለውም ይህ ነው። የትግራይ ብዙሃን መገናኛዎችን እንዳሻ የሚያዘው የእነ ጌታቸው ረዳ ቡድን ነው። የትግራይ ሬዲዮ ጣቢያዎችን፣ የቴሌቪዥን ማሰራጫዎችን ጊዜ አስተዳደሩን የሚያዛቸው እነርሱም የሚሰሙት የእነ ጌታቸው ረዳ ቡድንን ነው። ይህ ደግሞ ለእነ ጌታቸው ረዳ ለትግራይ ህዝብ የሚፈልጉትን መልእክት እንዲያደርሱ አግዟቸዋል። ህወሓት በአፈንጋጭነት የፈረጀው ይህ የእነ ጌታቸው ረዳ ቡድን ትግራይ ቴሌቪዥን፣ ድምፀ ወያነ ቴሌቪዥንና መቀለ ኤፍኤም ሬዲዮን የትግራይ ህዝብ የጋራ ሀብት ቢሆኑም እንደ ልቡ እየዘውራቸው ነው ሲል ወቅሷል። በአምስት ዓመታት ታይቶ በማይታወቅ ሁናቴ በድርጅቱ ማዕከላዊ ኮሚቴ ውስጥ ስር የሰደደ የመበስበስ አደጋ አጋጥሟል በማለት ይህም ከ23 ዓመታት በፊት ተለይተው የነበሩትን የስርዓቱን አደጋዎች ከስር መሰረታቸው ተነቅለው ጥልቅ ታድሶ ባለመደረጉ ችግሩ ትንሽ ቀዳዳ ባገኘ ቁጥር እያገረሸ ህዝብና ድርጅቱን አደጋ ላይ የጣለ ነው ያለው ህወሓት አሁን በእነ ጌታቸው ረዳ ቡድን የበላይነት የተወሰደበት ይመስላል። በነገራችን ላይ እነ ጌታቸው ረዳ ክፍል ውስጥ ያሉት ጊዜ አስተዳደሩን ወክለው ሳይሆን ህወሓትን ወክለው ነው። አሁን ትግራይ ውስጥ መለያየት የፈጠሩት ጊዜ አስተዳደሩና ህወሓት ሳይሆኑ ጊዜ አስተዳደሩ ውስጥ ያሉት የህወሓት አባላትና ነባሩ ህወሓት ናቸው። የጊዜ አስተዳደሩን የሚመሩት ወይንም የእነ ጌታቸው ረዳ ቡድን ትግራይ ውስጥ ለተፈጠረው ነገር ሁሉ የእነ ደብረጽዮን ቡድን ተጠያቂ መሆን አለበት ባይ ነው። ማለትም በትግራይ ጦርነት ውስጥ ለደረሰው ውድመት ምርመራ ተደርጎ ተጠያቂነት መስፈን አለበት የሚል አቋም አለው። የእነ ደብረጽዮን ቡድን ደግሞ ይህን አይፈልግም። ይልቁንስ የቀድሞ ማንነቱ ተመልሶለት ራሱን አድሶ መቀጠል ነው የሚሻው። ይህንንም በጉባኤ አረጋግጧል። የክልሉ ጊዜ አስተዳደር ፕሬዚደንት አቶ ጌታቸው ረዳ በበኩላቸው ቅዳሜ ነሐሴ 11 ቀን 2016 ዓ.ም በሰጡት መግለጫ ድርጅቱና የትግራይ ህዝብ ጉዳይ ካሁን በኋላ በጥቂት ቡድን የሚወሰን እንዳልሆነ በማስታወቅ ጉባኤው እምብዛም ውጤት እንደማይኖረው ስላወቅን እንዲሁም ሌላ ተካራ ውስጥ መግባት ስላልፈለገን ራሳችንን አግልለናል ማለታቸው አይዘነጋም። የእነ ጌታቸው ረዳ ቡድን ከዚህ በኋላ ምንም አይነት ስብሰባ ማካሄድ አይቻልም ሲል ትዕዛዝ አስተላልፏል። በጊዜ አስተዳደሩ ፕሬዚደንት ጌታቸው ረዳ ፊርማ ለሁሉም የክልሉ የታችኛው መዋቅር የተላከው ደብዳቤ እንደሚያሳየው ከጊዜ አስተዳደሩ እውቅና ውጭ ስብሰባ ማካሄድ ተከልክሏል። እንደ ኮሌራ በሽታ መከላከል፣ ተፈናቃዮችን ወደ ቀያቸው መመለስና የክልሉን ግዛታዊ አንድነት ማስከበር፣ የ2016 በጀት መዝጋትና የ2017 በጀት ማዘጋጀት፣ ሌሎች ህዝባዊና መንግስታዊ እቅዶች የጊዜ አስተዳደሩ መሆናቸውን የጠቀሰው የስራ መምሪያው ከዚህ ውጭ የሚደረጉ ስብሰባዎች የተያዘውን እቅድ የሚጎዱ በመሆናቸው አይፈቀዱም ብሏል። ከላይ ከተጠቀሰው ውጭ አንዳች አይነት እንቅስቃሴ ማድረግ የጊዜ አስተዳደሩን ስራ በማደናቀፍ ተጠያቂነትን የሚያስከትል ነው ተብሏል። ከጊዜ አስተዳደሩ ውጭ ትግራይ ውስጥ ስብሰባ ሊያካሄድ የሚችለው ህወሓት ነው። እናም የእነ ጌታቸው ማስጠንቀቂያ በቀጥታ ህወሓትን የሚመለከት ነው። በእነ ጌታቸው ረዳ የሚመራው ቡድን የእነ ደብረጽዮን ህወሓትን በእነ ጌታቸው ረዳ የሚመራው ቡድን ከዚህም በኋላ የእነ ደብረጽዮን ቡድንን የተመለከተ ሌሎች ውሳኔዎችን ሊያሳልፍ ይችላል ተብሏል። አዲስ የተመረጡትንም ሆነ ቀድሞ የነበሩትን የማዕከላዊ ኮሚቴ አባላት በማሳመን ወደ ራሱ ሊመልሳቸው ይችላል የሚሉ አስተያየት ሰጪዎች አሉ። የእነ ጌታቸው ረዳ ቡድን የፌደራሉ መንግስት ፍቃድና ድጋፍ አለው። በዚህ ላይ የበጀት ችግር የለበትም። ስለዚህ የተለያዩ ዘዴዎችን በመጠቀም አሁንም በእነ ደብረጽዮን ቡድን ላይ ልዩነት መፍጠሩን፣ ጫና ማሳደሩን ሊገፋበት ይችላል። የእነ ደብረጽዮን ቡድን ከዚህ በኋላ ድርድር ወይንም ንግግር ማድረግ የሚፈልገው ከፌደራሉ መንግስት ጋር ብቻ ነው።
ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ ከነ ዶክተር ደብረጽዮን ይልቅ እነ ጌታቸውን ምርጫቸው አድርገው ለመቀጠላቸው ጥርጥር የለውም። ጊዜያዊ አስተዳደሩ ላይ ዶክተር ደብረጽዮን ተመርጠው ሲላኩ ጠቅላይ ሚኒስትር አብይ አህመድ ሳያጸድቁት መቅረታቸው የሚታወስ ነው። ጌታቸው ረዳ የጊዜያዊ አስተዳደሩ ኃላፊ የሆኑትም ከዚህ በኋላ ነው። የትግራይ የጸጥታ ኃይላት እስኪ ላይ ገለልተኛ ሆኖ መቆየታቸው ግን በብዙዎች ዘንድ የሚወደስ ተግባር ሆኖላቸዋል። አበቃን። መልካም ጊዜ ተመኘን።